Hey guys, እንዲናችሁም ዛሬን በድጋሚ መጥቻለሁ። በዚህ ቪዲዮ ደግሞ የምናየው ምርጥ የሆነች የኦንላይን ስራ ማለት ነው። በመላው ዓለም ላይ የሚሰራ ዩናይትድ ስቴትስ፣ ዩናይትድ አረብ ኤምሬት እንዲሁም ኢትዮጵያ በመላው ዓለም ሁሉ የሚሰራ ትክክለኛ የሆነ የኦንላይን ስራ ነው። እንዲሁም የተወሰኑ ያህል ኢትዮጵያውያኖችም ደግሞ ይሄንን የኦንላይን ስራ እየተሰሩት ነው ማለት ነው። እናንተም ይሄንን የኦንላይን ስራ እንድትሰሩት አበረታታችኋለሁ። እንዴት እንደሚሰራ ሁሉ የማሳያችሁ ይሆናል ማለት ነው። እናማናችሁ ይሄንን የኦንላይን ስራ ከኢትዮጵያ ሆነው የሚሰሩት የሚሉትን ሁሉ እዛ ዌብሳይት ላይ ገብተን ማለት ነው የምንሰራው ይሆናል። ከፈለጋችሁ ይሄ ስራ እውነት ነው እውነት አይደለም የሚለው ሁሉ ለማየት ከፈለጋችሁ ጎግል ላይ ሰርች ማድረግ ትችላላችሁ። ሌጂት ነው ሌጂት አይደለም የሚለው እንዲሁም ደግሞ የተለያዩ ዩቲዩበሮች ደግሞ ብር ሲቀበሉ ሁላ የሚያሳይ ብዙ ቪዲዮዎች አሉ ማለት ነው። ገብታችሁ ማየት ትችላላችሁ። ይሄ ስራ ምንድነው እንዴትስ መስራት ይችላል የሚለው አሁን ስቴፕ ባይ ስቴፕ አሳያችኋለሁ። ከዛ በፊት ግን ከመሄዳችን በፊት ለዩቲዩብ ቻናል አዲስ ሆናችሁ ፕሊስ ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ ስታደርጉ የደውል ምልክት እየነካችሁ በአንድ ቀን በሁለት ቀን ልዩነት የምለቃችሁ ቪዲዮዎች እናንተ ይደርሳል። ቪዲዮዎችን ገብታችሁ ማየት ትችላላችሁ። የኦንላይን ስራዎችም ብዙ እየሰሯቸው አሉ። ዩቲዩብ ሰብስክራይበሮቻችሁን ሁሉ ማሳደግ የምትችሉባቸው ቪዲዮዎችን ሰርች ቻለው። እዚህ ጋር ፊት ለፊት ደግሞ ፕሌሊስት አለ። ፕሌሊስት ላይ ገብታችሁ የተመቻችሁን ዘርፍ ማየት ትችላላችሁ ማለት ነው። አሁን ቀጥታ ወደ ቪዲዮ። እሺ ጋይስ እንግዲህ ዛሬ የኦንላይን ስራ የምንሰራበት ዌብሳይት ይሄንን ይመስላል ማለት ነው። በጣም ብዙ ብር የምትሰሩበት የኦንላይን ስራ ነው ማለት ነው። ከትንሽ ሳንቲም እስከ ትልቅ ሳንቲም ሁላ የምትሰሩበት በተመቻቹ አይነት የስራ አይነት እዚህ ላይ ገብታችሁ ስራችሁ መስራት ትችላላችሁ ማለት ነው። በጣም ፒስ የሆነ የኦንላይን ስራ ነው ማለት ነው። እሺ ይሄ ስራ እንዴት ነው የሚሰራው ካላችሁ የዩቲዩብ ቪዲዮዎችን ሰብስክራይብ ወይ ደግሞ ማየት ወይም ደግሞ የተለያዩ ዌብሳይቶችን እየገባችሁ ማየት ወይም ደግሞ ሳይን አፕ ያደረጋችሁላችሁ የተለያዩ ዌብሳይታቸው ላይ እየሄዳችሁ እነሱ የሚያዟችሁን በማድረግ እናንተ ደግሞ በዛችሁ ማለት ነው በምታዩላችሁ ቪዲዮ ወይም ደግሞ ሰብስክራይብ በምታረጉት ዌብሳይት በምትጎበኙላችሁ ነገሮች ሁሉ እናንተ ተከፋይ ትሆናላችሁ ማለት ነው። በጣም ፒስ የሆነ ቀላል የሆነ የኦንላይን ስራ ነው። እሺ ይሄን ስራ ለመስራት ምን እናረጋለን? እዚህ ጋር ሳይን አፕ እንትላለች። ሳይን አፕ እንትሏን አንድ ክሊክ እናረጋለን። እሺ ጋይስ እንግዲህ ሳይን አፕ ካረግን በኋላ እዚህ ጋር መጀመሪያው ላይ ትክክለኛ ስማችንን አስገባለን። እኔ ግን ለምሳሌ ያክል ስለሆነ የዩቲዩብ ቻናሌን ስም አስገባለሁ ባሳፕ አልኩት ማለት ነው። ከስር ደግሞ ኢሜል አስገቡ ይላል። ኢሜላችሁን ታስገባላችሁ። ፓስወርድ ይላል። ፓስወርድም ትፈጥራላችሁ። ጠንካራ ያለ የካፒታል የስሞል ሌተሮች እንዲሁ ደግሞ ቁጥሮችንና እነዚህ ምልክቶችን ሲምቦል ምልክቶችን ያስገባችሁ ፓስወርድ መክፈት ነው ማለት ነው። ወደ ላይ ዝቅ ብላችሁ ደግሞ የፈለጋችሁትን ኒክ ኔም ታስገባላችሁ ማለት ነው። ቅጽያ ስም ካላችሁ እኔ ዝም ብዬ አሁንም ባሳፕ አልኩት ማለት ነው። ባሳፕ ካላችሁ በኋላ እዚህ ጋር ትክክለኛ የሆነ ሀገራችሁ መምረጥ አለባችሁ። ከኢትዮጵያ ከሆናችሁ ኢትዮጵያ፣ አረብ ላይ ካላችሁ ያላችሁበትን ቦታ ሀገር ማለት ነው ማስገባት ነው። ከዛ ውጭ ያለውን ሀገር ብትሞሉ ቻናላችሁ ሰስፔንደድ ወይም ደግሞ ተርሚኔት ሊሆንባችሁ ሊዘጋባችሁ ይችላል ማለት ነው። ከዛም በኋላ እዚህ ጋር ሴሌክት ካውንትሪ የምትለውን እሷን ክሊክ እናደርጋለን። እዚች ቦክስ ላይ ኢትዮጵያ ብለን እንጽፋለን። እኔ ኢትዮጵያ ስለሆንኩኝ ኢትዮጵያ ብዬ እጽፋለሁ። ከዛም በኋላ ኢትዮጵያ መጣች። ከዛ ሁለቱን ራይት እናደርጋለን ማለት ነው። ከዛ እዚህ ጋር ሳይን አፕ የሚለውን ክሊክ እናደርጋለን። እሺ ኒክኔም ላይ ተሳስታል እያለኝ ነው ስለሆነ ባስ 123 ብዬ ጻፍኩት። ከዛም በኋላ ደግሜ ሳይን አፕ አደርገዋለሁ። እሺ ጋይስ እንግዲህ እንደምታዩት ኢሜል ላይ ሄደ ኮንፊርም አድርግ እያለኝ ነው ስለሆነ ኢሜል ላይ ሄጄ ኮንፊርም አደርጋለሁ። ያው እንግዲህ እንደምታዩት ኢሜል ደርሶኛል ማለት ነው። እሱን አንዴ ክሊክ አድርጌ ከፍተዋለሁ። ያው እንግዲህ እንደምታዩት የቬሪፊኬሽን ሊንክ እዚህ ጋር ተቀምጦልኛል ማለት ነው። ይህንን አንዴ ክሊክ አደርገዋለሁ እሱንም። እሺ ጋይስ እንግዲህ እንደምታዩት ማለት ነው እዚህ ጋር አምጥቶኛል ማለት ነው። ዋርኒንግ ዱ ኖት ቫዮሌት ዚስ ሩል ይላል ማለት ነው። ያው ፌክ የሆነ ነገር አትጠቀሙ፣ ቪፒኤን አትጠቀሙ፣ በትክክለኛነት ስራውን ስሩ እያለ ነው ማለት ነው። ስለሆነ እኔ ወደታች አንዴ ዝቅ አድርገውና እዚች ጋር አግሪ ምትላለች፣ አግሪ ምትሏን ክሊክ እናደርጋለን። አሁን በምታዩት ማለት ነው ሁኔታ አካውንቱን በትክክል ከፍተና ማለት ነው። ስለሆነ አሁን ቀጥታ ስራውን መስራት ነው የምንጀምረው ማለት ነው። ስራውን ከመስራታችን በፊት ግን እስቲ ከኢትዮጵያ ያገኙትን ሰዎች አሳያቸዋለሁ። ብር አሁን ላይ ኢትዮጵያ ከኢትዮጵያ ሆነው ይህንን ስራ እየሰሩ ያሉ ሰዎችን እንዴት አድርገን ማየት እንደምንችል ላሳያችሁ። እዚች ጋር የሆነች እንደ ሀውስ ምት ቤት ምትመስል ነገር አለች ማለት ነው። እሷን ሶስት ቦክሷን ማለት ነው ክሊክ እናደርጋለን። እንደምታዩቸው ማለት ነው እዚህ ጋር የሚሰሩ $3000 ሁሉ የሰራ አለ፣ $2000 የሰራ አለ፣ 1500 በጣም ብዙ ሰዎች የሰሩ አሉ ማለት ነው። ስለሆነ አሁን ከኢትዮጵያ ደግሞ የሰሩትን ለማወቅ ከፈለግን ፊሊተር እናደርጋለን። እዚች ጋር የቀስቷ ምልክት እሷን አንዴ እንነካና ኢትዮጵያ ብለን እንጽፋለን ማለት ነው። ከዛ ኢትዮጵያ ብለን ከጻፍን በኋላ እሷን አንዴ ክሊክ እናደርጋለን። እንደምታዩት ማለት ነው እዚህ ጋር ኤሎ የሚባል ኢትዮጵያዊ ዩዘር ኔሙን ኤሎ ብሎት ነው መሰለኝ። ስለሆነ የ99% ሰክሰስ የሆነ የኦንላይን ስራ ሰርቶ $259 ማለት ነው ከዚህ አግኝቷል ማለት ነው። ይኸው ኢትዮጵያዊ የሆነ ሰውዬ ማለት ነው። ሰውን እናደርጋለን። አሁን ደግሞ እዚህ ጋር ቤቢ ሹ የሚባል ደግሞ ስን ሰርቷል $89 ሰርቷል ማለት ነው። ጆን የሚባል ደግሞ ይኸው $170 ሰርቷል ማለት ነው። እኔስ የቱ ጋ ነኝ? እስቲ ወደታችን እንሄዳለን። አታጡኝም፣ እኔ ራሱ እዚህ ውስጥ ስላለሁበት ማለት ነው። ጀስት በቅርቡ ነው፣ ትናንት ነው፣ ከትናንት ወዲያ ነው ይህን ስራ እየሰራሁት ማለት። ከዚህ በፊትም ቱቶሪያል ሰርቼበት ነበር። ያው እዚህ ጋር እንደምታዩት ማለት ነው ባስ ለኤል ይላል ማለት ነው። የራሴ መጥቷል ማለት ነው። እዚህ ጋር እንደምታዩት $0.10 ሰርቻለሁ ማለት ነው። በጣም እኔ እንደውም ብዙም አልሰራ ነገር ግን ገግሜ እዚህ ስራ ላይ ብሰራበት በጣም ብዙ ዶላር የምሰራበት የኦንላይን ስራ ነው። በጣም ቀላል ነው። ብሩንም እንዴት ማውጣት እንደምትችሉ ሁሉ አሳያቸዋለሁ ማለት ነው። ያው እዚህ ጋር እንደምታዩት
ገብሪ ራሱ ይሰራው እዚህ ጋር 00 ገብሪ እንደው ዝም ብሎ ገብቶ ነው መሰለኝ ይወጣ። እናንተ ግን ሰግጣችሁ እዚህ ዌብሳይት ላይ ብትሰሩ ማለት በጣም ብዙ ብር የምትሰሩበት ነው። እሱን ደግሞ እንዴት አድርገን ብዙ ስራዎችን መስራት እንደምንችል ደግሞ አሳያችኋለሁ። ሶ ምን እናረጋለን? አሁን እዚህ ጋር ፋይንድ ጆብ መተላለች ማለትም ስራ ለማግኘት ማለት ነው። ስለሆነ እዚህ ጋር ፋይንድ ጆብስ ሚለውን እርሱን አንዴ ክሊክ እናረጋለን። እሺ ጋይስ እንግዲህ እንደምታዩት ማለት ነው ብዙ አይነት ስራዎች አሉ ማለት ነው። እዚህ ጋር 0.030 ማለት ነው እንዲሁም ደግሞ $0.4 ሁሉ የሚከፈሉ አሉ። እንግዲህ እዚህ ጋር መታያቸው በጣም ትንንሽዬ ሳንቲም ናቸው ማለት ነው። ነገር ግን በጣም ብዙ ብር ደግሞ የምታገኙባቸውን አሳያቸዋለሁ። ፕሊስ ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት። ምክንያቱም እስካሁን ድረስ ከሰራናቸው የኦንላይን ስራዎች ማለት ነው ይሄኛው ትልቅ ገንዘብ የምናገኝበት የኦንላይን መንገድ ስለሆነ ማለት ነው። ከዛ እዚህ ጋር ፔመንትስ መተላለች ፔመንትስ መተላለን እርሷን አንዴ ክሊክ እናረጋለን። ከዛ እዚህ ጋር እንደምታዩት ማለት ነው በአቨሬጅ እዚህ ጋር አምጥቷል ማለት ነው 0.02 እስከ $2 ነው እዚህ ጋር ያመጣል ማለት ነው። ስለሆነ እኛ የምንፈልገው ከ0.02 ሳይሆን ከ$1 እስከ $2 የሚገኝበትን የኦንላይን ስራ እዚህ ጋር ነው የምናረገው ማለት ነው። ስለሆነ አሁን ይሄኛው ማለት ነው ወደዚህ ሳብ ስናረግ ሳንቲሙ ይጨምራል ማለት ነው። ከዛም በኋላ እዚች ጋር አፕላይ መተላለን ክሊክ እናረጋለን። ይሄው ተመልካቾች እንግዲህ እንደምታዩት ማለት ነው $1 $2 በአሁን ሰዓት ላይ ማለት ነው እየተከፈለ ያለ የኦንላይን ስራ አለ። ገና ማንንም ሰው እንደም ይሄንን ስራ አልጀመረው ማለት ነው። እናንተ ገብታችሁ ይሄን ስራ ብትጀምሩት $1 ወዲያው ታገኛላችሁ። $2ም እዚህ ጋር እንደምታዩት ማለት ነው ትክክለኛ የሚሰራ የኦንላይን ስራ ነው። ፕሊስ ይሄን ስራ ጀምሩት ለማለት ፈልጋለሁ። እሺ ዩቲዩብ ቪዲዮችን እንዲሁም ደግሞ ሰብስክራይብ ያደረገን ምን እንዴት ነው ማግኘት የምችለው ካላችሁ በጣም ቀላል ነው። ምን እናረጋው እዚህ ጋር ካታጎሪ ሚላል ማለት ነው። ካታጎሪ የምትለውን እቺ ከርሰር የማዞርባት ማለት ነው እርሷን አንዴ ክሊክ እናረጋለን። ከዛም በኋላ እዚህ ጋር ቪዲዮ ማርኬቲንግ ሚላል ቪዲዮ ማርኬቲንግ ሚለውን እርሱን ክሊክ እናረጋና አፕላይ እናረጋለን ማለት ነው። ከዛ እዚህ ጋር እንደምታዩት ማለት ነው ቪዲዮ ማርኬቲንግ ቢዬ ምንም አይነት ስራ አላመጣልኝም ማለት ነው። ለምንድነው ያላመጣው? እዚህ ጋር ፔመንት ላይ ማለት ነው ከ$1 እንዲከፈል ቢዬ ስላረኩ ማለት ነው። ስለሆነ ይሄን ወደ መጀመሪያ ወደ ነበረበት እናረጋዋለን 0.02 ካለበት እስከ $2 እንዲከፈለን ማለት ነው። ምክንያቱም $1 ላይ ብናረገው የተለቀቀ አይነት ስራ ስላልሌለ ማለት ነው በዛ ሳንቲም። ስለሆነ ከ0.02 እስከ $2 የሚከፍለውን የኦንላይን ስራዎች አሁን ለማየት ይሄንን አፕላይ እናረጋለን። ከዛን እንግዲህ እንደምታዩት ማለት ነው እዚህ ጋር ብዙ አይነት ቪዲዮዎችን አምጥቶ ስራዎችን አምጥቶልኛ ማለት ነው። ይሄው እዚህ ጋር እንደምታዩት ዩቲዩብ ዋች እና ደግሞ ላይክ በማድረግ ዩቲዩብ ቪዲዮ በማየት እንዲሁም ደግሞ ላይክ ስታረጉ ማለት ነው 0.06 ሳንቲም እናንተ ታገኛላችሁ ማለት ነው። ብዙ አይነት ስራዎች አሉ ማለት ነው ገብታችሁ ማየት ይችላልላችሁ። እሺ አሁን ምንድነው እናረጋው? አሁን ቪዲዮ ማርኬቲንግ ላይ መርጠና ማለት ነው። ከዛም በኋላ ደግሞ እዚህ ጋር ሰብ ካታጎሪ ሚላለ ሰብ ካታጎሪ ሚለውን ክሊክ እናረጋለን። ከዛም በኋላ እዚህ ጋር ዋች ቪዲዮ ሚለውን ክሊክ እናረጋለን። ከፈለጋችሁ ደግሞ እዚህ ጋር ሰብስክራይብ ቱ ቻናል ሚላለ ማለት ነው እሱንም ማድረግ ትችላላችሁ። ቻናሎችን እየገባችሁ ሰብስክራይብ ያረጋችሁ ማለት ነው። ከዛ ላይክ ኤ ቪዲዮ ወይም ደግሞ ኮመንትም እነዚህን አራቱን ማብራት ይጣበቅባችኋል። ወይም ደግሞ እኔ ቪዲዮ ብቻ ነው ያያየው ለ3 ደቂቃ ያህል ብቻ ቪዲዮ ያያየው ሳንቲም ማግኘት ተፈልጎ ካላችሁ ደግሞ ዋች ቪዲዮ ሚሎን ብቻ አርጋችሁ ሌሎችን ደግሞ ማጥፋት ትችላላችሁ ማለት ነው። ነገር ግን እኔ የምፈልገው እዚህ ጋር ዋች ቪዲዮ ብቻ ስለሆነ እነዚህን አጠፋቸዋለሁ ማለት ነው። ከዛም በኋላ እዚህ ጋር ዋች ቪዲዮ 3 ሚኒት ሚሎን እርሱን ብቻ ክሊክ እናረጋግና አፕላይ እናረጋለን። እሺ ጋይስ እንግዲህ እንደምታዩት ማለት ነው ዩቲዩብ ቪዲዮ በማየት ኮሜንት በማድረግና ሰብስክራይብ ስታደርጉ ማለት ነው 0.07 አለ ማለት ነው። እንዲሁም ደግሞ ዩቲዩብ ቪዲዮ በማየት እንዲሁም ደግሞ ያያችሁትን ቪዲዮ ላይክ ስታደርጉ ደግሞ $0.06 ታገኛላችሁ ማለት ነው። እንዲሁም ሌሎችም አይነት አሉ ከዩቲዩብ ውጪ የሆኑት ማለት ነው እነሱም አሉ። ነገር ግን እናንተ ዩቲዩብ ቪዲዮ የሆኑትን ማለት ነው እየመረጣችሁ ማድረግ ሳንቲም ማግኘት ትችላላችሁ ማለት ነው። እሺ እንዴት ነው ይሄን ነገር መስራት የሚቻለው ካላችሁ ለምሳሌ መጀመሪያ ላይ ያለው ማለት ነው ዩቲዩብ ዋች ኮሜንት ኤንድ ሰብስክራይብ ይላል እርሱን አንዴ ክሊክ እናረጋለን። ከዛም በኋላ እዚህ ጋር ምን ያመጣልና ማለት ነው መጀመሪያ ላይ ይሄ ለመጀመሪያ ጊዜ ነው የምትጠየቁት ጀስት አካውንቱን ቬሪፋይ ለማድረግ ያክል ማለት ነው። ስለሆነ እዚህ ጋር ዩር ጀንደር ይላል ማለት ነው እኔ ወንድ ስለሆንኩ ወንድ ላይ ታረጋግጣላችሁ ማለት ነው። ከዛም በኋላ እዚህ ጋር የተወለዳችሁበትን ወር ይላል ማለት ነው እኔ ወሩን 12 አልኩት ማለት ቀኑን 12 አልኩት ወሩንም 12 አልኩት በ1990 አልኩት ማለት ነው በ1990 አልኩት። ከዛም በኋላ ሲቲ ይላል ማለት ነው ሲቲ ሚለውን አዲስ አበባ አልኩት አዲስ አበባ አልኩት። ከዛ እኔ ደግሞ ለሴኩሪቲ ያህል ከላይ ጥያቄ ትጠይቃላችሁ ከስር ደግሞ መልስ ትመልሳላችሁ ማለት ነው። ዝም ብዬ ከላይ ፋዘር አልኩት ማለት ነው ከስር ደግሞ ማዘር አልኩት። ከዛ ይሄን ካደረግን በኋላ ሴቭ እናደርጋለን ማለት ነው። ይሄ ጀስት ለመጀመሪያ ጊዜ ያህል የሚመጣ ጥያቄ ነው ማለት ነው። ከዛም በኋላ ይሄን እንዲካደረግን በኋላ ወደ ቀደሙ ማለት ነው ስራ ይዞን ይመጣል። እንግዲህ እዚህ ጋር እንደምታዩት ማለት ነው ዘ ጆብ ኢዝ ኖ ሎንገር አቬለብል ይላል ማለት ነው። ምክንያቱም ይሄ ስራ ማለት ነው ይሄን ቪዲዮ ከመክፈቴ በፊት ማለት ነው ስራው ተጠናቆ አልቋል ማለት ነው። ስለሆነ ሌሎች ቪዲዮዎችን ሞክሩ እያለ ነው ሌሎች ስራዎችን ሞክሩ እያለ ነው። ከዛም በኋላ አሁን ድጋሚ ካታጎሪ ላይ እንሄዳለን። ቪዲዮ ማርኬቲንግ ላይ ሄደን አፕላይ እናረጋለን። አፕላይ ካረግን በኋላ ሰብ ካታጎሪ ላይ እንገባለን። ዋች ቪዲዮ 3 ሚኒት ሚለውን እርሱን
እና ካለ ማለት ነው። ከዛ እዚህ ጋር የመጀመሪያውን ቪዲዮ ማለት ነው YouTube ቪዲዮ በማየትና ኮሜንት በማድረግ 0.06 ሳንቲም ታገኛላችሁ ይላል ማለት ነው። እርሱን አንዴ ክሊክ እናረጋለን። ከዛ እዚህ ጋር የሚያዘን ነገር ማለት ነው እንሰራለን ማለት ነው። ከዛ እዚህ ጋር ወርታይ ዝቀነልና ማለት ነው YouTube ላይ ትሄዳላችሁ ይላል። ዙም አድርጌ ላሳያችሁ። እዚህ ጋር እንደምታዩት what is expected from worker ይላል ማለት ነው። ከሰራተኞች ምን ይጠበቃል የሚለው ነው ማለት ነው። አሁን የሚያዘን ይህ ማለት ነው ይህ ሳንቲም የሚከፍለን ሰውዬ YouTube ላይ ትሄዳላችሁ። ከዛም በኋላ search for this ይላል ማለት ነው። ይሄንን ቪዲዮ ሰርች እናረጋለን ማለት ነው። YouTube ላይ እንሄድና ይሄን ሰርች እናረጋለን። ከዛም በኋላ ሊንኩን በማግኘት ማለት ነው። ለምሳሌ እስቲ እንየው ምን እንደሆነ ይሄ ሊንክ። በአዲስ ታብ ገብቼ እስቲ ልሰርቸው ምን እንደሆነ። ያ እንግዲህ እንደሚለው ማለት ነው ባይ ኢንስታግራም ፎሎወር ማለት ነው የሚለው። ያው እዚህ ጋር ፒክቸሩ እንደምታዩት YouTube ላይ ትሄዳላችሁ። ከዛም በኋላ ባይ ኢንስታግራም ፎሎወር ብላችሁ ሰርች አርጉ ነው የሚለው። አሁን ይሄ ፒክቸር ሊንኩ ማለት ነው። ይሄ ሊንክ እዚህ ጋር ያስቀመጠው ጀስት ለማስረዳት ያክል ነው ማለት ነው። ከዛ ምን እናረጋለን እዚህ ጋር እንደምታዩት ስክሮል ዳውን ኤንድ ፊንገር ዚስ ቪዲዮ ይላል ማለት ነው። ይሄን ቪዲዮ ታገኙታላችሁ ይላል ነው። ይሄ ቪዲዮ ምን እንደሆነ ለማወቅ ይሄን አሁን ድጋሚ ኮፒ እናረጋዋለን። ከዛን ድጋሚ ፔስት እናረጋውና ሪሎድ እናረጋዋለን። እስቲ ምን እንደሆነ ያው እንግዲህ እንደምታዩት እንደዚህ አይነት ታብኔል ይመጣላችኋል የሚለው ባይ ኢንስታግራም ፎሎወርስ ኢት ኢስ ሴፍ ምናም ይሄኛው ታብኔል ማለት ነው ይመጣላችኋል ነው የሚለው። ስለሆነ እስቲ YouTube ላይ ገብተን ሰርች እናረጋለን ባይ ኢንስታግራም ፎሎወርስ ብዬ ይሄው ሰርች አደረኩት። ያው እንግዲህ እንደምታዩ ወደ ታች ዝቅ ስል ማለት ነው ይሄው መጣ ማለት ነው ቪዲዮ ባይ ኢንስታግራም ፎሎወር የሚለው ይሄ አይደለ ታብኔሉ እዚህ ጋር የምታዩት ታብኔል ማለት ነው። ይሄ ቪዲዮ ነው ማለት ነው። ስለሆነ ይሄንን ቪዲዮ ምን አረግለታል ማለት ነው አይለታለሁኝ። ያው እስቲ ቆይ ያዘዘውን እና ያለን በታች ወደ ታች ዝቅ ብለን አራተኛ ላይ እዚህ ጋር አስቀምጠው ቪዲዮ ለሶስት ያህል ደቂቃ ቢያንስ አይታዩት ነው የሚለው። እዚህ ጋር very important ይላል ማለት ነው። በጣም አስፈላጊ ነው። ነገር ግን ይሄን ቪዲዮ ማለት ነው just ባታዩትም ችግር የለውም። ቪዲዮን ብቻ ከፍታችሁት ባክግራውንድ ከፍታችሁ ሌላ ነገር መስራት ትችላላችሁ። ነገር ግን ከሶስት ደቂቃ በኋላ ማለት ነው ቪዲዮን ስክሪንሾት አርጋችሁ ላኩልኝ ነው የሚለው ማለት ነው። እና ደግሞ ኮሜንት አስቀምጡ ማለት ነው። ቪዲዮ ላይ ኮሜንት አስቀምጡልኝ ይላል ነው። እስቲ እንዴት እንደሆነ አሳያችኋለሁ ማለት ነው። ከዛን ተመልካችሁ እንግዲህ እዚህ ጋር እንደምታዩት ደግሞ required proof that task was finished ይላል ማለት ነው። እንዴት ሰራ እንደሆነ እኔ ራሴ እየሰራው አሳያችኋለሁ እንዴት እንደሚሰራ ማለት ነው። ይሄ ስራ ስለሆነ እዚህ ጋር መጀመሪያ ላይ ማለት ነው በጣም ስራው ሊከሽፍባችሁ ይችላል። አሁን የምላችሁ ነገር ካልሰማችሁ ማለት ነው ምን ይላል ማለት ነው how many time in the video I said the word አውሰም ይላል። ቪዲዮ በዚህ 3 ደቂቃ ቪዲዮ ውስጥ ማለት ነው አውሰም የሚባል ቃላቶች ምን ያህል ጊዜ ተደጋግሞ ተጠርቷል የሚለውን እርሱን ቁጥር እየቆጠራችሁ በቃላችሁ ወይ በወረቀት ትይዛላችሁ ማለት ነው። እሱ እንዴት እንደሆነ አሳያችኋለሁ። ለምሳሌ ይሄው ቪዲዮ ላይ እንገባለን ማለት ነው። ቪዲዮ ላይ ይሄንን አንዴ ክሊክ አረጋለሁ። ኮፒራይት እንዳይሆን ማለት ነው ይሄንን ሚውት አረጋለሁኝ። እንደምትዩት ማለት ነው ቪዲዮ እየሄደ ነው ማለት ነው። ነገር ግን በዚህ ቪዲዮ ላይ አውሰም ይያለ ሊጠራ ይችላል ማለት ነው። እናንተ ይሄንን ማለት ነው ማዳመጥ አለባችሁ ማለት ነው። ቪዲዮ ማዳመጥ አለባችሁ ለ3 ደቂቃ ያክል ማለት ነው። አውሰም አውሰም የሚለውን እናንተ ምን ትይዛላችሁ ማለት ነው በወረቀት ወይም ደግሞ በቃላችሁ ቃሉን የሚደጋግመውን ቃል አውሰም የምትሏን ትይዛላችሁ ማለት ነው። ከዛ ምን ታረጋላችሁ ቪዲዮ ላይክ ታረጉለታላችሁ ሜቢ እዚ ላይ ነገር ካዘዘ ማለት ነው። ኖ እዚ ጋር እንደውም ምንም አላዘዘ ማለት ነው። ቪዲዮን ብቻ 3 ደቂቃ አይታችሁ እንደገና ደግሞ ኮሜንት አስቀምጡልኝ ነው የሚለው። ስለሆነ እናንተ ኮሜንት ላይ ማለት ነው just አጠር ያለች ማለት ነው አጠር ያለች ኮሜንት አስቀምጡልኝ ያለው። እኔ ዝም ብዬ ናይስ very good ምናም ዝም ብዬ very good አልኩት ማለት ነው። nice very good አልኩት። ከዛን ኮሜንት አረግለታለሁ ማለት ነው። ኮሜንት ካደረኩኝ በኋላ እዚች ጋር የዩቲዩባችሁን ስም እዚህ ጋር ታመጣላችሁ። የዩቲዩባችሁን ስም ማለት ነው ኮፒ ታረጉለታላችሁ። ከዛን ተመልካቾች የኮሜንት ካደረግን በኋላ 3 ደቂቃ ለምሳሌ አየን እንበል። ኤግዛምፕል ነው ማሳያችሁ። 3 ደቂቃ ያህል አየንለት እንበል። ከዛን በኋላ 3 ደቂቃ ካየን በኋላ ስክሪንሾት እናረጋለን ማለት ነው። ይሄንን ስክሪንሾት እናረጋለን። ስክሪንሾት ካረግነው በኋላ ሴቭ እናረጋለን። እሺ ተመልካቾች እንግዲህ እንደምታዩት 3 ደቂቃ ቪዲዮ አየን እንበልና ከዛም በኋላ ይሄን ቪዲዮ ኮሜንት ሰጠሁት። ኮሜንት ከሰጠሁት በኋላ ማለት ነው ምን አረጋለሁ ተመልሼ እዛው ላይ እዚሁ ብራውዘር ላይ ገባለሁ ማለት ነው። ያው በሌላ ታብ እየከፈታችሁ ነው ይሄን ስራ መስራት ማለት ነው። ከዛም በኋላ እዚህ ጋር ምን ይላል ማለት ነው የመጀመሪያ ላይ ስራውን አስገባም ይለኝ how many times in the video i said the word awesome ይላል ማለት ነው። ምን ያህል ጊዜ awesome የሚል ቃል ተጠቀምኩ ይላል። እኔ ዝም ብዬ ኤግዛምፕል ነው እናንተ ግን አንድ ባንድ መቆጠር አለባችሁ ማለት ነው። እኔ ዝም ብዬ 5 ልዋለሁኝ ማለት ነው። 5 ካልኩት በኋላ ደግሞ እዚህ ጋር ደግሞ ስክሪንሾት ያነሳሁን አስገባለኝ። choose file ሚለውን እሱን እናካለሁኝ። ከዛም በኋላ ቀደም ስክሪንሾት ያረኩትን ማለት ነው እሱን አንዱን እመርጣለሁ ማለት ነው። ከዛ እንደምታዩት ባለት ማለት ነው። ይሄን ካረግን በኋላ እዚህ ጋር ደግሞ የእናንተ የዩቲዩብ ቻናላችሁ ሰብስክራይብ ቪዲዮ ያያችሁበትን የዩቲዩብ ቻናላችሁን ስሙን እዚህ ጋር አምጡልኛል ማለት ነው። ስሙን ጻፉልኛል እዚህ ጋር ስሙን አጽፈላታለሁ ማለት ነው። ከዛም በኋላ የዩቲዩብ ቻናላችሁን ስም እዚህ ጋር ከጻፋችሁ በኋላ ሰብሚት ፕሩፍ ሚለውን እርሱን አንዴ ክሊክ ታረጋላችሁ። እሺ ተመልካቾች እንግዲህ እንደምታዩት
ማለት ነው ራይት አርጎልኛ ማለት ነው ግሬት ታስክ ሰብሚትድ ሰክሰስፉሊ ብሎ ማለት ነው ሰክሰስፉሊ ብሎ ማለት ነው ስለሆነ ባክ ቱ ወርክ ፔጅ ሚለውን እርሱን አንዴ ክሊክ እናረጋለን ከዛም በኋላ አሁን ወደ ታች ማለት ነው እዚህ ጋር አሁን አምጥቶልና ማለት ነው ሊላም ስራዎችን እንደዚሁ አምጥቶልና ማለት ነው እንግዲህ እንደምታዩት እነዚህ ትንንሽ ሳንቲም ናቸው 0.0 ምናምን ያሉ ሳንቲም ቤቶች ናቸው ማለት ነው ያው እዚህ ጋር እንደምታዩት አሁንም ሌላ ስራ መጥቷል ማለት ነው YouTube ቪዲዮ ወስ ያረጋቾ በዚሁ መልኩ ማለት ነው እነሱ በሚያዟቹ አንድ ባንድ ያናበባቹ መስራት ይችላልላችሁ ምናልባት እንግሊዘኛውን ለመረዳት እነሱ የሚያወሩት የሚከብዳችሁ ከሆነ Google ላይ ሄዳችሁ Google Translate አርጋችሁ ከእንግሊዘኛ ወደ አማርኛ በቀላሉ ትራንስሌት ማድረግ ይችላልላችሁ ማለት ነው እሺ እዚህ ጋር ደግሞ ቲፕ ልሰጣችሁ የምፈልገው ትልቅ ስራ ደግሞ እንዴት ማግኘት እንችላለን ካላችሁ ፔመንት አለ ቀደም ካሳየዋችሁ ይቅርታ ድጋሚ እዚህ ይሄንን ወደ ላይ ከፍ እናረጋለን ማለት ነው ይሄንን ከፍ እናረጋና እዚህ ጋር አፕላይ መተላለች አፕላይ መተሏን ክሊክ እናረጋለን ከዛ እዚህ ጋር እንደምታዩት 2 ዶላር ሁላ መከፈል የምትችሉበትን እዚህ ጋር አምጥቶላችሁ አማት ነው ፌስቡክ ላይ ገብታችሁ ሬት በመስጠት ይመስለኛል እዚህ ጋር ገብታችሁ የሚያዛችሁን አንድ ባንድ ማየት ይችላልላችሁ ማለት ነው ከዛም በኋላ ደግሞ እዚህ ጋር በጣም ብዙ ስራ ማግኘት ከፈለጋችሁ በዚህ ከ2 ዶላር ወይም ደግሞ ከ3 ዶላር ብዙ ዶላሮችን በቶሎ ለማግኘት እዚህ ጋር ካታጎሪ የሚላለ ካታጎሪ የሚለውን ክሊክ ታረጋላችሁ ከዛ እዚህ ጋር ሳይን አፕ የሚላለ ማለት ነው ሳይን አፕ ምትሏን እርሷን አንዴ ክሊክ እናረጋለን ከዛም በኋላ አፕላይ እንለዋለን ማለት ነው እንደምታዩት ምንም አላመጣም ስለሆነ እስቲ ሳንቲሙን ትንሽ እንቀንስለት 98 ላይ አረኩት እስቲ አሁንም አፕላይ ላርገው እንደምታዩት ይሄው መጥቷል ማለት ነው ብዙ አይነት ስራዎች አመጥቷል ማለት ነው ሳይን አፕ በመደረግ ማለት ነው እናንተ ሳይን በማድረግ ብቻ እነዚህ አንድ አንድ ዶላሮች ማለት ነው ማግኘት ይችላልላችሁ ይሄው ከአንድ አንድ ዶላር እንደው በጣም ብዙ አለ ማለት ነው እንደውም ብዙ ያሉት ይሄ ሞርፈን ምናም ይባል ነገር አለ እሱን እየገባችሁ ሳይን ስታረጉላችሁ እነርሱ 1 ዶላር ለእናንተ ያስቡላችኋል ማለት ነው እና በእንደዚህ አይነት ስራ መስራት ይችላልላችሁ ማለት ነው ብሩንስ እንዴት ነው መቀበል የምንችለው ካላችሁ ደግሞ እዚህ ጋር ዋሌት ሚላለ ዋሌት ሚሎን ክሊክ እናረጋለን ከዛ እዚህ ጋር ዋሌት ሚሎ ላይ ከገባን በኋላ እዚች ጋር ዊዝድሮ ማድረግ እናረጋለን ማለት ነው ዋሌት ላይ ከመሄዳችን በፊት ግን ብሩን በምንድን ነው የምንቀበለው ካላችሁ በፔፓል በክሬዲት ካርድ መቀበል ይችላልላችሁ ስለ ፔፓል አሰራር ደግሞ ይሄን ቪዲዮ ከመታየው ስር ማለት ነው ፔፓል እንዴት በኢትዮጵያ መስራት ይችላል የሚለውን ቪዲዮ ሰርቻለሁ ማለት ነው እኔ ራሴ አሁን እየተጠቀምኩበት ያለ ሲስተም ስለሆነ ማለት ነው በፔፓል አከፋፈል በኢትዮጵያ ስልክ ቁጥር እንዴት መክፈል ይችላል የሚለውን ቪዲዮ ሰርቻለሁ ይሄን ቪዲዮ ከመታየው ስር ኮሜንት ላይ ፒን አረጋላችኋለሁ ወይም ደግሞ ዲስክሪፕሽን ላይ አስቀምጥላችኋለሁ የዚህ ዌብሳይት ሊንክ ማለት ነው እሱንም አስቀምጥላችኋለሁ ማለት ነው እንደገና ደግሞ በጣም ብዙ ብር ደግሞ የምታገኙበትንም አሁን ከዚህ ቪዲዮ ቀጥሎ ደግሞ አሳያችኋለሁ ማለት ነው ከዛም በኋላ ምን እናረጋለን እዚህ ጋር ዊዝድራውልስ ሚላን ለማለት ነው እርሱን አንዴ ክሊክ እናረጋለን እዚህ ጋር እንደምታዩት ማለት ነው ብራችሁን እዚህ ጋር ከሰራችሁ በኋላ ወደ PayPal አካውንታችሁ ለማስገባት 10 ቀን ያህል ድረስ ሊፈጅ ይችላል ይላል ነው ከዛ እዚህ ጋር ሪኩዌስት ዊዝድራው ሚላን እሱን አንዴ ክሊክ እናረጋለን እሺ ተመልካቾች እንግዲህ እንደምታዩት ማለት ነው ብሩን ዊዝድራው መታረጉት በኤርቴም ስክሪን ላይትኮይን እንዲሁም ደግሞ በPayPal ማለት ነው ዊዝድራው ማድረግ ትችላላችሁ ነገር ግን እኔ ምንም ያህል ባላንስ የለኝም ማለት ነው ይሄን ዊዝድሮ ለማድረግ ምክንያቱም ዊዝድሮ ለማድረግ ምን ያስፈልጋል ማለት ነው 5 ዶላር መሰብሰብ ይኖርብና ማለት ነው 5 ዶላር አካውንታችን ላይ ማለት ነው እዚህ ዌብሳይት አካውንት ላይ ካለ ማለት ነው ቀጥታ ወደ PayPalአችን ወይም ደግሞ እዚህ ጋር በመተያዩት ማለት ነው አካውንት ዊዝድሮ ማድረግ ትችላላችሁ ማለት ነው ስለሆነ ይሄን ካንስል አረጋለሁ እሺ አሁን በጣም ብዙ ብር ምናገኘው በምንድን ነው ካላችሁ እዚህ ከላይ ማለት ነው ሪፈር ኤ ፍሬንድ ይላል ሪፈር ኤ ፍሬንድ የሚለውን እርሱን አንዴ ክሊክ እናረጋለን እሺ ተመልካቾች ገዛን እዚህ ጋር እንደምታዩት ማለት ነው ዩር አፍሊት ሊንክ ይላል ማለት ነው ይሄንን ሊንክ ማለት ነው ኮፒ አርጋችሁ ለሰዎች ትልካላችሁ ማለት ነው ከዛ እነሱም ልክ እንደናንተ ስራዎችን ልክ ቪዲዮችን ያዩ ምን አመስራት ሲጀምሩ ማለት ነው 5% እነሱን ከሚሰሩ ታስኮች ላይ ማለት ነው ለናንተ ይጋባላችኋል ከነሱ ላይ ተቀንሶ ሳይሆን ይሄው ራሱ ዌብሳይት ማለት ነው ፒኮ ወርከር የሚባለው ዌብሳይት ለነሱም ለናንተም ያስገባላችኋል ሳንቲም ማለት ነው ስለሆነ ይሄንን ሊንክ ተጠቀሙ እኔም ማስቀምጥላችሁ ይሄንን ሪፈራል ሊንክ ነው ማለት ነው ይሄንን ሪፈራል ሊንክ ስለሆነ እናንተም ስትጠቀሙ ማለት ነው እኔም 5% አገኛለሁ ማለት ነው አንም ይሄንን ስራ ወጥሬ ለመስራት አስቤያለሁ ማለት ነው እንግዲህ እንደምታዩት ፔንዲንግ ይላል ማለት ነው እዚህ ጋር እስካሁን ድረስ አልተቀበለኝም ይሄን ስራ ቀደም ቪዲዮ ያየሁበት ሰውዬ ማለት ነው አልተቀበለኝም ማለት ነው ነገር ግን ኦንላይን ገብቶ እዚህ ዌብሳይት ላይ ቼክ አረገ በኋላ 0.06 ዶላሩ ማለት ነው ይለቀልኛል ማለት ነው በእንደዚህ አይነት መንገድ ስራውን መስራት ትችላላችሁ ማለት ነው በጣም ቀላልና ኢዚ የሆነ ስራ ነው ሳይን በማድረግ ቪዲዮችን ሰብስክራይብ በማድረግ ኮሜንት በማድረግ ይሄን ስራ መስራት ትችላላችሁ ማለት ነው ፕሊስ እስካሁን ድረስ የዩቲዩብ ቻናሌን ሰብስክራይብ ያላረጋችሁ ካላችሁ ሰብስክራይብ ያረጋችሁ ደውላን አክታችሁ ኦል ብታረጉ ብዙ የመለቃቸው ቪዲዮዎች በአንድ ቀን በሁለት ቀን ይደርሳችኋል በሌላ መረጃ ደግሞ እስከምንገናኝ ሰላም ለእናንተ ይሁን ቻው ¡Suscríbete al canal!